የነበሩ የእስልምና እምነት ተከታዮች ጋር አዲሱ የጊዜያዊ አስተዳደር ሊቀመንበር ዶክተር አብርሃም የረመዳንን በዓል አብረው አክብረዋል። ሌላው እንግዲህ በተጨማሪ ዶክተር አብርሃም በትግራይ ያለውን የትራክተር መገጣጠሚያዎች በመጎብኘት እንግዲህ ለዚህ አሁን ለሚቀጥለው እርሻ የሚውሉ የትራክተሮችን በስጦታ መልክ አንድ አግኝተዋል። አጋጣሚ ደግሞ በድንገተኛ የሲሚንቶ ፋብሪካም ከሆነም እንደዚሁ ጎብኝተዋል። ዝርዝር መረጃው እንግዲህ እንደደረሰን በሌላኛው በምስል የተደገፈ ሪፖርት እናቀርባለን። እንኳን ደህና መጣህ። አንተ ያልኩል ቀጠል። በቅድሚያ እንግዲህ ተመልካቹ ማወቅ ያለበት ከዚ ያለፈው አስተዳደር የውስጥ ካቢኔ አባል ነበሩና የጠየኳቸው ሰዎች ነበሩ። እንግዲህ አርጌ ያው ለፖሊስ ኮሚሽነሩ መልስ መስጠት እንደምትፈልግ ስልክ ደውለህ ነግረኝ ነበር። መድረኩን አልነፈግንህም፣ በራስህ ቀጠሮ ምክንያት ቀርተሃል። እሱን አንድ ማወቅ አለብን ተመልካቹም። ሌላው እንግዲህ ያለፈው ካቢኔ ስላለፈው የምናወራው ነገር አይኖርም ማለት ስላለፈው አናወራም ስንል የነበሩ ግጭቶችን ምናምን ምንም ስለማይጠቅሙ አሁን አዲስ አስተዳደርም ስለመጣ ግን ወደኋላ ተመልሰን የምናያቸው ነገሮች ይኖራሉ። በመጀመሪያ አንድ ነገር ልጠይቅ። በትላንትናው ዕለት በሚመላለስ ፎቶግራፍ ነበር። እዛ ውስጥ ወዲ ሮሚትና ዘፋኙና የፕሮፌሰር ክንደያ ነበሩ። ህወሓት መጨረሻ ላይ መቀሌ ለቆ ሊወጣ ሲል ሰዎች እንዲገደሉ ዝርዝር አወጣ። ከዛ ውስጥ አንዱ ነበርክ። ለፕሮፌሰር ክንደያ ስልክ ደውለህ ከሽማግሌዎቹ ጋር ተከትለ ወደ ብርሃን እንዳትገባ ብለው ነበር። ምን አለ? እስቲ ከዛን ጀምር። ትላንትና በጥሩ ሁኔታ ላይ አይደለም ያየሁት ፕሮፌሰር ክንደያን። ያው መግቢያ ላይ እንዳልከው ባለፈው ስቱዲዮ ተገኝቼ ኦልሬዲ በነበረው ነገር ላይ ሀሳብ እንድገልጽ ጥሪ ቀርቦልኝ ነበረ። በግልጭ በራሴ ጉዳይ ያልቀረብኩት እና ያው እሱ ያው እኔም ዊትነስ ማድረግ ስላለብኝ ነው። ያው የምታያቸው ነገሮች አሉ በየጊዜው በሶሻል ሚዲያም በዩቲዩብ የምናያቸው ፎቶዎች የምናያቸው ቪዲዮዎች አሉ። የሚያሳዝኑ ናቸው። ከግለሰብ አንጻር ብቻ መታያቸው አይደለም። እንደተጋሩ በየጊዜው በየዘመኑ በየአስር ዓመቱ ወደ ጦርነት፣ ወደ በረሃ፣ ወደ ስደት፣ ወደ ሞት መሄድን እንደ ትልቅ ጀብድ አድርጎ የማሰብ ችግሮችን በተሻለ በበሰለ መንገድ እውቀትም ሳይንስ በተጨመረበት መንገድ መፍታት ይችላል ብለህ የምታስበው ሰው በዛ ደረጃ ማየት የሚያሳዝን ነው። እኔ ኖርማሊ አንድ ሰው የፈለገው ነገር የማመን በፈለገው መንገድ የመታገል መብቱ አለ። እሱን እንድገፋው አይደለም። እንደ ሀገር ግን የሚያሳዝን ነገር አለ። በዛ ደረጃ የምናከብራቸው በዛ ደረጃ ያወቁ የተማሩ ጥሩ ደረጃ ያሉ ሰዎች ችግር ወይም ግጭት ወይም አለመግባባት ለመፍታት እንደ መፍትሄ መጨረሻው አማራጭ አድርገው የሚወስዱት እነዚህ አይነት ድርጊት ከሆነ ይህ ሀገር ወዴት ነው የሚሄደው? በምን መልኩ ነው ተስማምተን ተግባብተን ተከባብረን መኖር የምንችለው? እንደዛ እንድንችልስ የማድረግ ኃላፊነት ያለው ማን ነው ብለህ ስታስብ በጣም ታዝናለህ። ሰዎቹም ስታያቸው ለሀገርም ኮንትሪቢዩት ሊያደርጉት ከሚችሉት አንጻር ከዚህ በፊትም ከነበራቸው አጠቃላይ እንቅስቃሴ እንደዚህ ሆኖ ማየትም በራሱ የሚፈጥርብህ ስሜት አለ። ግን ከምንም በላይ ግን ችግር የመፍቻ መንገድ አንድና አንድ እሱም መገዳደል አድርጎ የማሰብ ነገር ግን በእነሱም ደረጃ መገለጹ የሚያሳዝን ነው ብሎ ማሰብ ይቻላል። ጠበቅ ነበር። ግን ፕሮፌሰር ክንደያ ስደውል ምን አለ? ወላ አሁን ምንድነው ያው ማንም ኢትዮጵያዊ እንደሚያውቀው ጥሩ ትምህርት እውቀት ያለው ዩኒቨርሲቲን በማሳደግ ትልቅ ኮንትሪቢሽን ሲያደርግ የነበረ ብዙ ዓለም አቀፍ ግንኙነቶች ከመፍጠር አንጻር ጥሩ ኤክስፒሪየንስ ያለው ነው። ወል እንግዲህ በስራ ብረት ስላለ ጥሩ የሆነ ማህበራዊ ግንኙነትም ይኖርሃል። ያለ የፖለቲካ አመለካከትና አረዳድ ሊለያይ ስለሚችል ያው የራሱ የወሰደው አቋም አለ። እሱን ጥሩ ነው ብዬ ባልልም ያው መከልከል አልችልም። ግን እኔ ግን እንደዛ ምን አልመርጥለትም። እሱ ካለው እውቀትም ካለው ክህሎትም ለሀገርም ኮንትሪቢዩት ሊያደርገው ይችል ከነበረ አንጻር ግን
በዛ ደረጃ መታየቱ ልክ አይደለም ብዬ ነው የማምነው። ልክ እንዳልሆነም ለማስረዳትም የሚሞከር ነገር አለ። ግዴው ሰው የመረጠውን የራሱ ውሳኔ ነው የሚወስደው። አበበች እስቲ ዳንቺ ልምጣና ዘፈን እንደምትወጃቃለሁኝና ወድሮ ምጥ እዚህ ፎቶግራፍ ላይ ነበር በጣም ተጎሳቁሎ አርጅቶ ምናምንና ይኩር ካንሎ አልተመቸኝም እንቆረቆረኛል ለማለት ነው ዘፈን አውጥቶ የትግራይን ህዝብ ችግር የትግራይን ህዝብ ያለበትን መከራ የሚያጋልጥ የሚያሳይ ማለት ነው። የዛሬ 5 አመት አውጥቶ ከዛ በኋላ ተገልብጦ ያወጣው ዘፈን ነበርና እንዴት ትገልጫቸዋለሽ እነዚህን አርቲስቶች? የትግራይ አርቲስቶች ማለት ነገራችን ላይ ያው ዘፈን የምትወድበት እድሜ አልፎ አሁን ሌላ መዝሙር የምወድበት እድሜ ላይ ነው ያለሁት። ግን ምንም ቢሆን አገርን ህዝብን የሚወክሉ የአገርህን ክብር ከፍ የሚያደርጉ ስሜት ያላቸው ዘፈኖችን ግን አላደንቅ ማለት አይደለም። እና በተለይ ደግሞ አርት ትልቅ ጉልበት አለው። ችግርህን የማህበረሰብ ማንነት ባህል ከመግለጽ አንጻር ትልቅ ቦታ ያላቸው የኪነ ጥበብ ስራዎችን ያለንም የነበረንም ያው የሚቀጥልም ታሪክ ያለን ሰዎች ነን እና ከዚህ አንጻር የተለየ ትርጉም ያላቸው ዘፈኖችን አዳምጣለሁ። እንዳልከው ይኩርኩሐንለው ማለት እየቆረቆረኝ ነው የሚለው ቃል ይተካል በአማርኛና ብዙ ባልተደፈረበት እንዲህ በትግርኛ ደፍረህ እንደቆረቆረ እንግዲህ ያው መኝታ እንዳልቆረቆረው ይታወቃል። ስርዓቱ እንደቆረቆረው ስርዓቱ ለምን እንደቆረቆረው ያ ማለት ደግሞ አብሮ ታግሎ መጥቶ እሱ የሚገባውን ዋጋ አላገኘም። በተመሳሳይ ህዝቡ የደረሰበትን ችግር ከጊዜ ወደ ጊዜ ይለወጣል ይፈታል ብሎ ሲጠብቅ ጭራሽ ነገሩ እየባሰ ጥቂት ሰዎች የበላይነት ይዘው ታግሎ የመጣውን እየኮረኩ በሱ መንገድ ነበረ እንዲተላለፍ ፈልገውት ያወጣው የሚመስለኝ። ምክንያቱም እንዳልኩ ከባድ ነው በዛ ሰዓት እንደዚህ አይነት ድፍረት ደፍራ እውነታን ማውጣት። ከዛ ደግሞ ያው ብዙም የደረሰበት ነገር የለም። ብዙ እንደውም ተደነቀ በዛ ዘፈን። ብዙ ከሚታወቅባቸው የፍቅር ዘፈኖች በላይ በዛ ዘፈን ትርጉም ያለው ህዝቡ የተገለጸበት ተብሎ በጣም ተደንቆበታል። ነገር ግን ከዛ በኋላ እኔ ባለፈው ራሱ በቪኦቲ ማንስቻለሁ የዘፈነው ዘፈን ላንቺ ካልሞትኩ እኔ በቁም እንደሞተ ነው የሚሰማኝ በቁም እንደሞትኩ ነው ማስበው አይነት ትርጉም ያለው ዘፈን ደሞ አወጣ። ይሄ እንግዲህ ራይ ኑሮን ጠቅልሎ ከሄደ በኋላ እዛ የተፈጠሩለትን የሥራ አጋጣሚዎች ወይም የቢዝነስ እድሎች ፐርሰናሊ በግል ቀይረውት ሊሆን ይችላል። በግል ስለቀየረህ ግን ያንን መጀመሪያ ያመንክበትን ለህዝቡ የታገልክለትን ለህዝቡ ብለህ ያወጣው ዘፈን ትርጉም መስዋዕትነት እስከሚያስከፍለው ነበር የሚደርሰው። እሱን በሚ ወደ ምድረ ጥቁር መዝገብ ወደሚጥል ደረጃ የሚደርስ ሌላ እሞትልሻለሁ ከመሞት በላይ ሌላ አማራጭ አምጥቶ የቆረቆረው ማህበረሰብ ወደ ተሻለ ነገር ለማምጣት የሚያስችል ተጨማሪ ነገር ነበር ምንጠብቀው። የኪነ ጥበብ ስራ ነበር ምንጠብቀው። በነገራችን ላይ ወድሮሚት ከዘፋኝነቱ በላይ ሌላ የጥበብ ክህሎት ያለው ሰው ነው። ብዙ ሰው አያቀለትም። እንደው ወደ የመድረክ ቲያትሮች ፊልሞች ይሄ ከአርቱ ጋር ያለው ከሙዚቃው ውጭ ያለው ሌላው አርት ላይ ትልቅ አቅም ያለው ሰው ነው እና ይሄንን ባንድ ጊዜ ለማምጣት ከባድ ነው። እኔ ዳግም ካልተወለድክ በስተቀር በዚህ ቅጽበት ህዝብህ ላይ ያለውን ችግር ሲፈታ ሳታይ ለራስህ ችግር ስለተነሳና የሆነች ፕሮግረስ ስላሳየ በህይወትህ እንደዚህ አይነት ለውጥ ያመጣል ብዬ አስቤው አላቅምና አክቹሊ ፎቶውን አላየሁትም። ግን ብዙ እንደተወለደ አሁን ነው ድሮሚት ርዕሶቻችን ሆኖ ሳይሆን ከህዝብ ጋር ካልወገነ ጊዜ ድረስ ያው እንግዲህ ምንድነው ወድሮሚት ላውንጅ የሚልም ክለብ አለው እዛ መቀሌ ውስጥ። ስለዚህ አብታም ነው። አንደኛ አንደው ስትመለከቺው ለሁነት ለመፍረድ ያን ዘፍኑ እንደዛ ከቀይራ አቋም የለውም። ሁለተኛ እነ ብርሃነ ጋር ነው እኮ ተቸግረው ነው የሞቱት። ታዲያ እንወድሽም ይ እነዚህ እንግዲህ ከውዲ ጋር ከነ ብርሃነ ጋር ነው የበለጠ እንትን አይደለም ተወዳጅና አድማጭ እንትን ያድ ግን ምንድነው አው ግን ምን መሰለሽ
በቃ አቋም ሊኖርሽ ይገባል። አቋም ያለው ሰው ነፍሱን ይማረው ሀጎስ ገብረ ህይወት ነው። ወደ ሌላ ወደ ዋናው አጀንዳችን እንለፍ። ሰሞኑን እንግዲህ ይርዳታል ማዳበሪያ በተመለከተ ወደ ትግራይ መንግስት ያደረሰ ያለውን በመገልበጥ እንዳልደረሰ እንዲሁ ከጎረቤት ከወሎ ቆቦ ላይ እንደዚህ ተደረገ በማለት ያልተሆነ ነው። 500 መኪኖች ገብተዋል እና ይሄ አላማው ምንድነው? ሁለተኛ እንግዲህ ያ ግዚያዊ አስተዳደር የተባለው በዶክተር ሙሉ ይመራ የነበረው ምክትል ነው ይሄን ነገር የሰጠው። ስለዚህ የቆየም ይሁን ይሁን አዲስ ዛሬም ወደ ስቱዲዮ ከመግባታችን በፊት ስልክ ደውለን ነበር አያነሳም እና ምንድነው አላማው ይሄ? በዚህ ወቅት ተሳስፈላ እርሻ እንዳናርስ ተደረገ ተብሎ ይሄን ነገር ፕሮፓጋንዳ መንዛቱ ስካ እንዳስተዳደር የሚጠበቅ ነው? ሁለተኛ የጊዜ ስልጣናቸውም አብቅቷል ይነሱና ከና ዶክተር አብርሃም ወደ መቀሌ ይሄደ ባለበት በዛን ሁለት ነው እንግዲህ ሳልቀደም ንቀደም ይሁን ምን እንደሆነ ስላልገባኝ ነው። አላማው ግን ምንድነው? ምናልባት ግን ከአላማው በፊት አሁን ስላለው ነገር ከመናወራ እሱ በሐላፊነት ተመረጠበት ወቅት ከዛ ቢጀምርልኝ። አዎ ወደዛ ለመምጣት ለመሸጋገሪያ ጥያቄ ነው። መልካም። ያው አይ ቲንክ ለዚህ አይነት ጥያቄዎች በደንብ በየደረጃው መንሳት ያለባቸው እና በህዝቡም ላይ በደንብ ክላሪቲ መፈጠር ያለበት ይመስለኛል። ምንድነው ነውን አልፋልፎ ምሰማቸው ነገሮች አሉ። እንደዚህው መስላደር አንደኛ ትልቁ ነገር ለህዝብም ለማንም አካል ኮሙኒኬት የሚታደርግበት ስትራቴጂ ኮሙኒኬት የሚያደርግ ሰው ኮሙኒኬት የሚደረገው ነገር የሚኖረው ኢምፓክት በደንብ ተንትኖ አውቆ ተረድቶ መረጃዎችን ለሚመለከተው አካል መስጠት በጣም ትልቅ ጥንቃቄ የሚገባው ነው የሚል ሐሳብ ነው ያለኝ። አንዳንድ ጊዜ ማን ነው የመፍትሄ አካል የሚሆነው የሚለውን በራሱ መታሰብ አለበት። በዛ ደረጃ ያለ ከፍተኛ አመራር ችግር እንዲናገር አይደለም ኤክስፔክት የሚደረግ፣ ችግር እንዲፈታ ነው። ኗሪ የደረሰበት ችግር አለ። የደረሰበት ችግር ይሄ ችግር ደርሶብኛል ብሎ ቢናገር የሚናገረው ለመንግስት ነው፣ የሚናገረው ለጊዜው መስተዳድር ነው። የጊዜው መስተዳድር ከፍተኛው አመራር ግን ችግር በመንገር ላይ የሚውል ከሆነ ይሄ ችግር ማን እንዲፈታው ነው የምንጠብቀው የሚለው ነገር በትልቁ መነሳት ያለበት ጥያቄ ነው። ያንዳንዱ ጥያቄዎች እኔ ከዛ ከጉዳዩ በላይም ጭምር ናቸው። ችግር እንዲፈታ የተቀመጠ ሰው ችግር መናገር ከሆነ ስራው ለህዝብ ያደረገው ኮንትሪቢዩሽን በዜሮ ነው መባዛት ያለበት። ምናልባት ነገ ጠዋት የሆነ አካል መጥቶ ቢጠይቀኝ ነገ ጠዋት እንዲህ እኮ ነበርክ ቢለኝ እኔም እንዲህ ብዬልህ ነበር ለማለት ከሆነ ስለማይጠቅም። ስለዚህ በአጠቃላይ ሂደቱ ነው ኦንሊ የአንድ ሰው ንግግር ብቻ ሲሆን በአጠቃላይ ይኸው 6 ወር አልፈናል። 6 ወር አልፎ ስለዚህ ኦልሬዲ ተታክተዋል። ሲተካይ መጀመሪያ 6 ወር ምን እንዲሰራ ነው ተቋቋመው? ምን ለመስራት ተቋቋመው? እስኪ ከዛ በፊት ሰው በደንብ እንዲያውቀው እንግዲህ የተለያዩ ሰዎችንም እየጋበዝን ስለሆነ የችግሩ መንስኤ ምንድነው? ማን ነው ይሄን ነገር እሳት ያስነሳው ከሚለው እስቲ እንጀምር። አይ ቲንክ እኔ ባይ ዘ ወይ አንዱ ችግር ሊፈታ ከሆነ የመጀመሪያው ችግሩን በደንብ ተፈረጥጦ መወራት አለበት ብዬ አስባለሁ። እንደ ፕሮፓጋንዳም ፌል ያደረገ ኦር ያልተሰራበት ብዬ ማስበው ህዝብ ሊረጋጋ ከሆነ ሰላም ሊመጣ ከሆነ ወደነበረው የልማት እና የእድገት እንቅስቃሴ ከዛም በላይ ሊካሄድ ከሆነ በችግሩ ላይ የጋራ መረዳት መፈጠር አለበት የሚል ነገር ነው ትልቁ የሥራ አካል መሆን ያለበት። ወይ ላለፉት 3-4 ዓመታት ምንሰማቸው ነገሮች ብዙ ናቸው። በየጊዜው እየተካረረ የሚሄድ ነገር እንደነበረ ሁላችንም እናውቀው ነው። ፕራክቲካሊ በስተመጨረሻ ላይ ህዝብ ሲጠብቅ የነበረ ኃይል ሰሜን እዝ በትግራይ በተጋሩ ሊመጣ እንደ ትግራዋ ያሳፍራል። የምኖርበት ከተማ አከባቢ የመከላከያውና የህዝብ መስተጋገር በስተጋብር በደንብ ነው ተጠንቀቀ ነው ማቀው። መከላከያው ለህዝቡ ያለው ክብር ለህዝቡ ያለው ፍቅር በጊዜው በግልወቱ በእውቀቱ ምን ኮንትሪቢዩት እንዳደረገ ቡልድሊ ህዝቡ የሚያቀው የሚመሰክረው። በዛ ላይ አንዳንድ ባይዘው ልትለው ሁሉ በጣም በሚያሳፍር ደረጃ 23 ዓመት አብሮ የነበረ ሰው ምናልባት ወጣትነት የሚባል የሚያፈራበት ሀብት እውቀት ሌሎች የሚያከማችበት የነበረው የፕሮዳክቲቭ የምንለው እድሜው መስዋዕት ያደረገልህ ሰው እንደዚህ አይነት ሪአክሽን በፍጹም አይከባው። ፖለቲካም ከሆነ ከፖለቲከኛ ጋር ነው የምትገጥመው። እነዚህ ሰዎች ይሄ ችግር ከማ
አጋጣሚ ይሄ የአንበጣ ወረርሽኝ የመከላከል ጉዳይ ሳስተባበስ ለነበረ ቁርስ ሳይበሉ ምሳ ሳይበሉ 11 ሰዓት ከሌሊቱ ጧቱ ተነስተው እስከ 11 ሰዓት ከመሽቱ በረሃ ላይ ከህዝብን ሲረዱ ነበር ናቸው። ለነዚህ ይሄ አይገባቸው። አይ ቲንክ በዛ አንዳንዱ መናገር እየፈለገ እውነቱን ያወቀ እውነቱን የሚናገርበት እድል ስላጣ ወይ ምናልባትም ስለፈራ ልጅም ነው። ምንድነው የሚያስፈራው? ትግራይ ህዝብ ምንድነው የሚያስፈራው? ወል ምን አለ መሰለህ አሁን የመጣንበት ሁኔታ ምንድነው? ትግራይ ውስጥ መናገር ይፈቀዳል? እውነት ነው እሱን ይቀበላል ይችላል። ስለዚህ አሁን ደሞ የተዘራረቀ ነገር አለ። እውነቱም የሚያውቅበት እውነቱን ኤክሰርሳይዝ የሚናገርበት መድረክ ማልተፈጠረለትም በፍጥነት ማለት እንጂ how on earth የኢትዮጵያ መከላከያ ሰራዊት ከምንም በላይ ኦፍ ኮርስ ኢትዮጵያዊ ነው ከምንም በላይ የሚቀርበው ለትግራይ ህዝብ ለምን በታሪክ አጋጣሚ በዛ በኩል ስለሚበዙ የጊዜ ቆይተው የነበረው ማህበረው መስተጋብር እንደዛ ነው። ፈጣት ማተር ይሄ መከላከያ ማለት እኮ እሱ ከሌላ ብሔር ሊሆን ይችላል ግን ትግራዊቲ አግብቶ አራት አምስት ልጅ ወልዶ ኮሚኖርኮ ማለት ነው። በሌላ አባባል አንድ መከላከያ ኃይል መምታት ማለት አምስት ወይም አራት ወይም ስድስት ተጋሩ ህፃናት ያላባት ማስቀረት ማለት ነው። ባይዘው ፈጣት ማተር የምንም የኢኮኖሚ ማህበራዊ ፖለቲካም ጥቅም ይኖረው አይችልም። ስለዚህ እኔ ይሄ ድርጊት ያድርግ ሲፈጸም እኔ አብዛኛው በቅርበት ማቀው ሰው ክህደት እንደሆነ ስህተት እንደሆነ ያሰመረበት ሁኔታ ነው የነበረው። የስድስት ወሩ እስቲ ንገምግመው ማለት አሁን ምን መሰራት አለበት ካለፈው ተመክሮ የሚለው እንዳለ እንግዲህ ያ መስተዳድሩም አካል ስለነበርክ ሰባዊ እርዳታ በትክክል ተደርሷል? አንድ ትምህርት ለምን አልስጀምራችሁም? አሁን ለምሳሌ ያለፈው መስተዳድር ሰሞኑንም ስናወራ የነበረው ምንድነው የሰራቸው ትልቅ ነገር በመጀመሪያ ያው ደፍራችሁ ይሄንን ኃላፊነት መረከባችሁ የሚያስመሰግን ነው። ሁለተኛ ለምን እነዚህን ጥያቄዎች እንድትመልስልኝ ትምህርት ለምን አልስጀምራችሁና ሰባዊ አዳታውን በተመለከተ አይ ቲንክ ያው ብዙ ጊዜ ወደ ኋላ ተመልሰ ስታወራ ዋናው ነገር ምንድነው በዛ ሂደት ላይ የነበረ ጥሩ ነገር ካለ እሱን አጠናክረህ ለመቀጠል ነው። በዛ ሂደትም ላይ የተሰሩ ስህተቶች ካሉ እነሱን ላለመድገም ነው። ነው ወደ ኋላ መለስ ብሎ መወራቱ የነበረው ሂደት መገምገሙ ነው በጣም ኢምፖርታንት ነው ብዬ ነው የማስበው። ስለዚህ መታየት ያለበት መጀመሪያ ከዓላማው ነው። የጊዜው መስተዳድር ሲቋቋም እንደምን ዓላማ የሚለው ነገር ነው። የተሰጠውም ዳይሬክሽን ኦልሬዲ የሚመለከተው ማዕከል ይሄን ጊዜያዊ መስተዳድር ሲያቋቁም በዋናነት ሶስት ዋና ዋና ተግባራት እንዲከውንለት ነው። የመጀመሪያው የሰላም የጸጥታና የመረጋጋት ስራዎች መስራት ነው። ሁለተኛው አስቸኳይ የሆነ ሰብአዊ ድጋፍ ማዳረስ ነው። ሶስተኛ ህዝባዊ እና መንግስታዊ አገልግሎቶችን መልሶ ማስጀመር ነው። ከመሰረተ ልማትም ጋር ተያይዞ ማለት ነው። ስለዚህ ከዚህ አንጻር ምናልባት እንደ ትግራይ ምን ደረጃ ላይ ነው ያለ ነው ብሎ መጠየቅ እና እንደ መቀለ ከተማ ብለ ስታየው ኮምፕሊትሊ የተለያየ አንጻራዊ መቀለ ላይ ጥሩ ብለ የምትላቸው ነገሮች አሉ። የቀሩ ነገሮች እንዳሉ ሁሉ ጥሩ ብለ የምትላቸው ነገሮች አሉ። አንጻራዊ የተሻለ የሚሆንባቸው ነገሮች አሉ። ግን አጠቃላይ ግን ጊዜው መስተዳድሩ ሲገመገም ከነዚህ አንጻር በስድስት ወር ውስጥ ትግራይ ወደ ነበረችበት ሰላምና መረጋጋት መልሶ ከዛ በኋላ ምርጫም ምንም ተካሂዶ የትግራይ ህዝብ የራሱ ቀጣ የጣፈንታውን ራሱን የሚወስንበትና ወደ ሰላምና ወደ ልማት የሚገባበት ነገር የማመቻቸት ነው። ከዚህ አንጻር ስታየው ጊዜው ሚስተራድሩ እኔ ኦፍ ኮርስ ኦፊሻሊ የሚመለከተው አካል መገምገም አለበት ብዬ አስባለሁ። ከኔ እይታ አንጻር ግን የተሰራው ስራ በጣም እጅግ በጣም ዝቅተኛ ነው የሚል ነገር ነው ያለኝ። ለምሳሌ ፕራክቲካሊ ወደዛ ልመጣልህ ነው። ከዚህ አንጻር ለምሳሌ መንግስታዊና ህዝብ አገልግሎቶች መልሶ ከማስጀመር አንጻር መልሶ የጀመሩ አሉ። ለምሳሌ ጤና ሴክተርን ብናይ አገልግሎት እየሰጠ ነው ያለው። ሌሎችም በሴክተሮች ገቢዎችም ጭምር እንትና ኢንዱስትሪ፣ ትራንስፖርት፣ መሰረተ ልማቶች፣ ውሃ፣ መብራት፣ ስልክ፣ ባንክ ምናምን እንደላቸው ነገሮች ወደ ስራ ተመልሰዋል። ይሄን ደ ፖዚቲቭ የሚወሰድ ነው። ትምህርት ላይ ሁለት ችግር ነው ያጋጠመው። አንደኛው የሚመለከተው የትምህርት የክልሉ የትምህርት ቢሮ ለመጀመር የነበረው የዝግጁነት ማነስ የፈጠረው ችግር አለ። በአንድ በኩል ደግሞ በወላጆች ወይም ደግሞ በቤተሰብ የሚመለሰውን የሚነሳውን ጥያቄ መመለስ ያለመቻል እነዚህ ሁለት ችግሮች ናቸው ሜንሊ የነበረው። በአንድ በኩል ወላጁ ማን ነው ዋስትና ሊሰጠን የሚችል ልጆቻችን ወደ ትምህርት ቤት ብንልክ
ችግር እንደማያጋጥማቸው በሰላም እንደሚመለሱ ጋራንቲ ማን የሚሰጠን የሚል ጥያቄ ፕሮፐርሊ ካለመመለስ የመነጨ ነገር አለ። ሁለተኛው ግን ለምሳሌ ትምህርት እንጀምር ስንል ባዘው ትምህርት ትግራይ ላይ ተቋርጠው ከዚህ ከዘመቻው ጋር ተያይዞ አይደለም፣ ከዛ በፊት የኮቪድ ጉዳይ። ስለዚህ ከቆመ ኦልሞስት አመት ከአንድ ወር አመት ከሁለት ወር አካባቢ ሆኖታል። ይጀምር ካል የት ነው የምንጀምረው? ያኔ በሆነ ደረጃ ላይ 8ኛ ክፍል ነበር 7ኛ ክፍል ነበር አሁን ምንድነው የሚሆነው የሚል ከዛ በኋላ ደግሞ በተለይ የግል ትምህርት ቤቶችም የሚያነሷቸው ጥያቄዎች ነበሩ። እንደ ከተማ ቢያንስ እንኳን መቀለን አስጀምርና ከዛ በኋላ ያንን እንደ ሞዴል ወስደን ሌላው የትግራይ አካባቢ ላይ እንጀምር መስራት ብለን በጣም ብዙ እንቅስቃሴዎች አድርገናል። ግን የነበረው የክልል የብስለት ትምህርት ቢሮ ጋር ተያይዞ የነበረው ድጋፍ እጅግ በጣም አናሳ በመኖሩና ፍዛት ማጥር እንዳንጀምር ሁሉ ያስገደደበት ደብዳቤ ነው የጻፈው መጨረሻ ላይ ይሄ ካልተሟላ ትምህርት እንዳትጀምር ብሎ ኮምፕሊትሊ ከግራውንድ ጋር ፊት ሊያደርግ የሚችል ክራይቴሪያ አንስቶ እንዳንመለስ አረጋና አለመጀመሩ ግን በጣም ትልቅ ስህተት ነው የሚል ሀሳብ ነው። እንደው እዛ ላይ ያለ አንድ ነገር እንት እንድታረግልኝ ነው ለዶክተር አብርሃም እንደውም ባለፈው የደረሰኝን መረጃ ልከላቸው ነበር። አንድ ሙሉርክ የሚባል ሰውዬ ነበር የምርጫ ቦርድ ውስጥ ምናምን የገባ ትግራይ እሱ ሼባ ኮሌጅ አለው ነጻድቃሩም አሉበት ሼር ምናምን እና እነዚህ ኮሌጆች 3000 ተማሪዎች ነገር ነው። ትምህርት ቤቶች የትምህርት ቤት ባለቤቶች የግል የሆኑት ባለቤቶች የመንግስት ወንዶ ማስተዳደሪያዎችን እና ያስተማሪዎች ወኪሎችን ነበር መጀመር ፍላጎት በጣም ትልቅ ነበር። ስለዚህ ልንጀምር ከሆነ ወላጆችን ማነጋገር አለብን ወደሚለው ኔክስት ስቴፕ ነው ያለፍነው። ስናልፍ በጣም ብዙ ቦታዎች ላይ ለመጀመር ያላቸው ጉጉት ኦፍ ኮርስ ትምህርት ማቋረጥ ማለት በአንድ ሀገር በአንድ ትውልድ ላይ ምን ያህል መጥፎ ጠባሳ እንዳለው ምን ያህል መጻይህን ፊቸርን የሚያጨልም እንደሆነ ይታወቃልና የነበረው መነሳሳት ከጊዜ በኋላ የታዩ ምልክቶች ነበሩ። አንዳንድ ሰው ትምህርት ተጀመረ ማለት ወረ ተረጋጋን ማለት ነው የሚል መልእክትም ስለሚያስተላልፍ እንዳይጀመር ፍላጎት ያላቸው አካላት እንዳሉ ይታወቃል። ኦፍ ኮርስ በዛ ደረጃ እንደማናቸው እንዳይጀመር የሄዱት ስቴፕ ምን ያህል ነው የሚለው ነገር ምናልባት ፈርዘር ኢንቨስቲጌሽን የሚፈልግ ነገር ይሆናል። ግን በአሳሳቢ ደረጃ ግን ይህን ፐነትሬት ማድረግ አይቻልም ነበር ማለት ነው አይደለም። ማንም ሰው ከህግ በላይ አይደለም፣ ማንም ሰው ከህዝብ በላይ አይደለም ፍታት ማለት። ስለዚህ ለእኔ አሁን ለምዝ አልጀመርከው ብትለኝ ትልቁ ችግር የነበረው ትምህርት ቢሮ ላይ የነበረው ምንድን ነው ማፑ የጠፋበት አካሄድ ነው እንጂ በዛ በእኛ በኩል መደረግ ያለበት ነገር አልቆ ከሆነና ትምህርት ልናስጀምር ስንል ምሩ ማለት አለ እሱ ከህዝብ በላይ አይደለም እሱ ስርዓት የሚይዝበት ነገር ብዙም ተባባድም ሊሆን ይችላልና አይ ቲንክ ዋናው ነገር ግዚያው መስተዳድሩ ማድረግ ያለበት ነገር ከለማድረግ የሚመለጭ ይመስለኛል እንጂ ትምህርት ሚኒስተር ባይዘው በጣም ደግፏል። እኔ አስተውሳለሁ ዴታ ሚኒስትሯ የትምህርት ሚኒስተር ዴታ ሚኒስትሯ ኦልሞስት ከአምስት ስድስት ጊዜ በላይ መቀለ ተመላልሳለች ከሚኒስትሩም ሌሎችም ይሄ ፍላጎት ነበራቸው የተከስከው ዶክተር አብርሃም ትምህርት መጀመር እንደ ትልቅ ዓላማ አድርጎ መጀመርም እንዳለበት ፑሽም ሲያደርግ በነበረበት ሁኔታ ነው የነበረውና ግን not only እዛ ጋር ብዙ ሴክተሮች ላይ እንዳይሰራ የሚያደናቅፉ ሰዎች የገቡበት የሰገሰጉበት አወቃቀር ስላለ ነው መጀመር ያልቻል ነው ግን በጣም ትልቅ ጠባሳ ያለው። አዎ እንዳልኩ እንግዲህ እነዚህ ነው ይጋካላት በተመለከተ በፍትህ እና በጸጥታ ማስከበር ከዚህ ጋር በተያያዙ እነዚህ ሩጃዎች ለምን አልተወሰዱም የሚል ራሱን ይቻለ ፕሮግራም ነው መስራት አቅደናል። ያለፉትን 6 ወራቶች ለወደፊቱም እንትን መድረክ ስላለባቸው ብዙ መረጃዎችም አሉ። አዎ ምን ልናገር ፈልጌ ነበር መሰለ አሁን ባለፈው 6 ወር የታየው ነገር ያው ጥሩ ነገር እንደነበረ ሆኖ ምክንያቱም ብዙ ማህበረሰቡ ለውጡን በደንብ ባልተቀላቀለበት ሰዓት ለውጡን ለማስኬድ የተሳተፉት ወጣቶች የዛ አካባቢ ተወላጆች ከሌላም አካባቢ ሄደው ብዙ ስራ ለመስራት ፈልገው የሄዱ ሰዎች ነበሩና ብዙ መስዋዕትነት የተከፈለበት ነገር ነው። ነገር ግን በስድስት ወር ሊመጣ የተፈለገው ለውጥ ያለ መምጣቱ ምክንያት አንድ ነገር ይታየኛል። አሁን ስራውን ከመገምገም ስራው ላይ ያለውን ስህተት ከማየት በላይ ግለሰቦች ላይ ታርጌት ያደረጉ አካሄዶች ነበሩ። ምናልባት እነዚህ ግለሰቦች ታርጌት የተደረጉት ሰዎችን ስናስብ
ያንን ማህበረሰብ ወደ ለውጡ ለማምጣት የተጠቀሙባቸው ዘዴው እነሱ እንደ ስተት ተቆጥሮ ሲመጡባቸው የመጡትና ያ ይመስለኛል የሚመለከተው አካል የራሱን ኃላፊነት በአግባቡ ከመወጣት ይልቅ ግለሰቦች ላይ መታየት ምንድነው አላስፈላጊ ትችቶች መላላክ አይነት ስሜት ተፈጥሮ ነበርና ይሄንን ባህሪ አሁን ተመልሼ እኔ ማሰብ ሲጀምር በጣም በሚያሳዝን ሁኔታ እኔ የኢህአዴግ የቁልቁለት ጉዞ መጽሐፍን ያነበበ 5 አመት ሙሉ የነበረው የካቢኔው ቆይታ አንድም አካል ማለት ነው በኃላፊነት የነበረ አካል ስለ ትግራይ ውሃ ስለ ትግራይ መብራት ስለ ትግራይ መንገድ ስለ ሴፍቲኔት የሚረዱት ዜጎች ስለ ወጣቱ አዲስ የሥራ ፈጠራ ስለ ሴቶች ወደ ተሻለ አመራርነት ስለማምጣት አንድም ቀን አጀንዳ ሳያደርግ 5 አመት ሙሉ እዛ ላይ በነበሩ ሰዎች ዙሪያ ነበር የሚገመገሙ እንደዚህ አይነት ነገር ያ ፓርቲ ለመውደቅ ምክንያት ሆኖታል ስለ ገለሰቦች ባወራ ቁጥር መታጠፋው ጊዜ አንድም ደቂቃ ለልማትም ይውል አይደለም ማለት ነው ምንም ትርፍም አታገኝበትም ይሄኛው ከኤትላንትና የጣለው ማህበረሰብ ለሚመሩ ሰዎች በተመሳሳይ ወደዛኛው አሳሰብ መምጣት ምንድነው ችግራችን እንዴት ነው ከዚህኛው ነገር መላቀቅ ምን ይችላል የሚል ነገር በጣም ያሳስበኛል እናንተ እንደ አይነት ነገር ተፈጥሯል ብላችሁ ምት ይሄ የኔ እይታ ነው በእናንተ በኩል ተመሳሳይ ካለፈው ስተትኮ መማር ትልቅነት ነውና እንግዲህ እንዳልሽው 6 ወር ጊዜ አስተዳደሩ የነበረው ሂደት ጥሩ ጎንን ወስደ መሻሻል የሚገባውን የሚያሻሻል በዛ ማስቀጠል ነው የሚሻለው አዎ ቅድም ግን ያልሽው እነዛ 5 አመት ሙሉ ስለ ግለሰብ ሳይሆን ኪራይ ሰብሳቢነት አለ ሙስና ሌሎችን ማን ነው ሲባል መልስ እሺ አዎ እንግዲህ ሌላው ከሰሞኑ እናንተም እንግዲህ ያላችሁ ስለከኔ ነው ባይባልም ይሄ ከሰባይ መብት ዳታ በተያዘ ተጨባጭ አሉነ ግን በተለያዩ ሐላፊዎች ይሰጥ የነበሩ ነገሮች ነበሩ አበደ አራያን ከበደ ነው ምናምን ሳይባል ማለት ነው አሁን ግን በተጨባጭ በእውነት በሚያሳዝን ሁኔታ የዳታ እየተሰረቀ ነው ወደዚህ ስቱዲዮ ከመግባታችን በፊት ሰሞኑን የገለጽኩት አንድ መረጃ ነበር ብስኩት ይሸጣል የዳታና ወደ ጁንታው ሁሉ ይደርሳል አሁን ኮሚሽነር መንግስታብ እንግዲህ ያን ፕሮግራም ካዩ በኋላ ሰዎች ወጥጥር ስር ውለዋል አለ እኔ መረጃ መስጠት ነው ደግሞ የሚመጣው መረጃ ከራሱ ከመቀሌ በጣም ጥሩ አገራቸውን የሚወዱ ጥሩ ኢትዮጵያውያን ነው ያ ፓርቲ ወይ አሁን ሽፍታ ሆኖ ምን ያህል ትግራይን ህዝብ እንደበደለ ስለሚያውቁ መረጃ ከመስጠትና ከመተዋወር ወደ ኋላ አይሉ አንዷ ሴት ነች አንዱ እንግዲህ ኮሚሽነር መንግስታብ እንዳሉኝ በጥይት ተመቶ በምን እንደሆነ አላቅም አይደርስ ታልስ ተገኝቷል ዋናው ግን ሌቦቹ ወይ ይሄንን ዝርፍ ያካሄዱት በግልጽ ደሞ ሲሸጡ የነበሩት የዳታውን በቁጥጥር ስር መዋላቸው አግባብነት አለ በአንጻሩ ሌላው እንግዲህ መረጃ ምንድነው ካንድ ከሰባት ቀን በፊት 8 መኪና አህል የአንድ የመስተዳድሩ ምክትል የሆኑ የሱ ወንድም እንደውም ከኔ ጋር ስሙ ሞክሼ ነው መሰለኝ እና እሱ የዳታል ሲሸጥ እጅ ከፍንጅ ተይዞ ግን የመስተዳድሩ የባለ ስልጣኑ ወንድም ስለሆነ እንዲለቀቅ ተብሎ ተነግሯል። ይሄንንም ቀድም እንግዲህ ስልክ በደረወሉልኝ ሰዓት ከነስሙ ከነማንነቱ ለፖሊስ ኮሚሽነሩ ለመንግስታብ ገልጭ ያለን በቁጥጥር ስር ያውሉታል ብዬ እገምታለሁ። እነዚህ የርዳታ እህሎች ላይ የሚደረገው ዝርፊያ የሚደረገውን ስርቆት እንዴት ታዩታላችሁ? ያ እኔ አንዳንድ ጊዜ ማለት ልትናገረው ሁሉ ትንሽ እንደጣም የሚረብሽ ነገር ነው። በአንድ በኩል ህዝባችን እንደዚህ አንቺ ችግር ደርሶበታል። ስለዚህ ተሰደዋል፣ ተርበዋል፣ ሀብቱ ንብረቱ አጥተዋል። ስለዚህ ልንደርስለት ይገባል የሚል ሀሳብ የተነሳ ይህንን ሀሳብ ልክ እንደሆነ አምኖ አገር፣ የዓለም ማህበረሰብ፣ ሌላው ይመለከተኛ የሚል አካል እንዲደግፍ እንቅስቃሴ የተደረገ በፕራክቲካልም እየደገፈ በአንድ በኩል ደግሞ ለተራበ፣ ለተሰደደ፣ ለታመመ፣ ለታረዘ ሰው የመጣን እርዳታ ለግል ጥቅሙ ለማዋል የሚሞክር ሰው ያለበት ሁኔታ መፈጠሩ በጣም የሚያሳፍር ነው ተብሎ ግን መታለፍ ያለበት አይመስለኝም። ባይዘው በአሁኑ ሰዓት
የትግራይ ህዝብ ጥላት ካለው ከዚህ በላይ ጥላት የለውም። ከዚህ በላይ ጥላት የለውም። የመጀመሪያ ጥላት ማን ነው ቢባል በረሃብ እንዲሞት እየፈረደበት ያለ ሰው ነው። የመጀመሪያ ጥላቱ ማን ነው ቢባል በህክምና ጦት እንዲሞት እየፈረደበት ያለ ሰው ነው። አሁን አንዳንድ ያልከው ነገር ነው ለዚህ ወይ ይነሳል። አንዳንድ ጊዜ መስተዳድሩ ከፍተኛ አመራሮችም ለድራታ የመጣ ተወሰደ ምናምን ያምናሉ። ማምለጫ ነው። በዚህ ወይ ማን ነው የሚወስደው ማን ነው መውሰድ የሚችለው የሚለው ነገር በባለሙያ ተጠንቶ ጥፋተኛው ተይዞ የሚያስፈልጉን እርምት መደረግ አለበት። ለምሳሌ እኔ ባለፈው አጋጣሚ መግቢያው ላይ እንደገለጽነው የተፈጠረው መድረክም ስላል መጣው ነው እንጂ ለምሳሌ ኦፍኮርስ ከመቀለ ከወጣ በኋላ ችግሩ እየሰፋ እንደሚሄድ ፊል አደርጋለሁ። መቀለ ላይ በከተማ ደረጃ ያለ አመራር፣ በክፍለ ከተማ ደረጃ ያለ አመራር፣ ከዛም በታች ያለ አመራር ተጠቃሚ የመምረጥ እንጂ እርዳታ የመስጠት ስልጣን የለውም። አይነካ የሰጠነውም የከለከልነውም ሰው የለም። እንደውም የሚደረገው በክፍለ ከተማ ከዛ በታች ያለው ሰው በነፍሻሪ ነው ኮታ ይሰጣል። ለምሳሌ ይችላል አቋርጥ ሁለቱ አሁን ብስኩት ሲሸጡ የተያዙት የዞንና የክፍለ ከተማ ምናምን አመራሮች እኮ ናቸው። አሁን ይሄ ሌላ ኔትወርክ አለ ማለት ነው። በክልል ደረጃ ስቶሮችን ራታውን ከሚቀበሉት ስቶሮችን ማኔጅ ከሚያደርጉ ሰዎች ጋር የፈጠሩት መስመር አለ ማለት ነው። ይሄ ነው መጠናት ያለበት። ፕራክቲካሊ ግን ምንድነው በከተማ ደረጃ ለምሳሌ ኮታ ይሰጣል። ለምሳሌ መጀመሪያ 80 ሺህ ተሰጠ። 80 ሺህ ለሰባቱም ክፍለ ከተማ አከፋፈልን። ከዛ በኋላ በነፍሸሩን መርጠ ተሰጣለ። ሊስቱን ተሰጣለ። ሊስቱ የሚሰጠው ለማህበረ ድትግራን ለማረት ነው የሚሰጠው። ማረት በራሱ ባለሙያዎች በራሱ ተሽከርካሪ በራሱ ስቶር ዲስትሪቢዩት ያደርጋል። ስለዚህ ችግር ያለው በነፍሸሪ ተጠቃሚ መምረጥ ላይ ከሆነ በየደረጃው ያለው የከተማም የክፍለ ከተማም አመራር ተጠያቂ ነው። ችግር ያለው በእህሉ በመውሰድ እህሉ በመስረቅ ምናምን ከሆነ ግን ማን ነው እህሉ እየተቀበለ ያለው ማን ነው እያስተዳደረ ያለው ማን ነው እያጓጓዘ ያለው የሚለው ነገር መታወቅ አለበት። ችግር አለው ብሎ ማለፍ በራሱ ችግር መፍትሄ ሊሆን አይችልም። ለምሳሌ ከአንድ ወር በፊትም ችግር አለ ብለናል። ዛሬም ይሄ ችግር ተደገመ ይላል ነው። ለምን እንደሚደጋግም ታውቃለህ? በቃ ችግሩ እንደዚህ ራፍ ይተው